መከለስ በጣም ረጅም ስለሆነ በቀጥታ ዛሬ ከመናገረው ሐሳብ ጀምራለሁ። ያለፈው ማክሰኞ አልነበርኩም፣ ሌላ ሰው ነው ያገለገላችሁ። ስለዚህ ለአንድ ሳምንት ፕሮግራሙ ተቋርጧል፣ ግን ዛሬ እንቀጥለዋለን። እንግዲህ የምርኮኛው ጩኸት የሚለው ዋነኛ የትምህርታችን ርዕስ ነው። ከመዝሙር 42 ነው ትምህርቱ የጀመረው የተነሳው መዝሙር 42 ነው። ቤታችሁ አንብቡ ወይም ደግሞ ካሴት ግዙ ወይም ደግሞ ትምህርቱ ያመለጣችሁ ሰዎች የቤተ ክርስቲያናችን ፌስቡክ ላይ ግቡና ከፌስቡካችን ጋር የተገናኘ የዩቲዩብ ድረ ገጽ ከፍተናል። እያንዳንዱ ማክሰኞና ወደ ምንማረው ትምህርት በፌስቡካችን በኩል ዩቲዩብ ድረ ገጽ ላይ የጫንላችሁ ነውና እሱን ሰብስክራይብ አርጉና ትምህርቶችን በሙሉ አገኙ። በጣም ብዙ ትምህርት እየጫንላችሁ ነው። ስለዚህ ሁላችሁም ሰብስክራይብ አድርጉና ትምህርቶቹን እዛ ማግኘት ትችላላችሁ። ስለዚህ በዋናው ርዕስ ማለት ነው የመርኮኛው ጩኸት በሚለው ርዕስ የሉናው ትሩፋቶች እሚል ንዑስ ርዕስ ሰጥተናል። የሉናው ትሩፋቶች ወይም ደግሞ የእግዚአብሔር አብሮነት ከኛ ጋር ከመሆኑ የተነሳ የምናገኛቸው ጥቅሞች፣ የምናገኛቸው ትርፎች፣ የምናገኛቸው ውጤቶች፣ ክብር ለእግዚአብሔር ይሁን። እነሱን ነው ለተከታታይ ማክሰኞ ስንማር የቆየነው። የእግዚአብሔር ልዑና ከኛ ጋር ከመሆኑ ወይም ከአንድ ሰው ጋር ከመሆኑ የተነሳ ሰውየው የሚያገኛቸውን ጥቅሞች፣ ከልዑና የተነሳ የሚያገኘውን ትርፎች። እንግዲህ የእግዚአብሔር አብሮነት ከኛ ጋር ከመሆኑ የተነሳ የተለያዩ ትርፎች፣ ጥቅሞች፣ ውጤቶች እንደምናገኝ ምንም ጥያቄ የለውም። ክብር ለእግዚአብሔር ይሁን። ምንም ጥያቄ የለውም። ከዮሴፍ ጋር የእግዚአብሔር አብሮነት ስለነበረ በስራ ሁሉ የተከናወነለት ሰው ሆነ እና የዚህ ምክንያቱ ምንድነው? እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ስለነበረ በስራው ሁሉ የተከናወነለት ሰው ሆነ። ስለዚህ ምክንያቱ ዮሴፍ ጥበብ አይደለም፣ ዮሴፍ የትምህርት ችሎታ አይደለም። እግዚአብሔር ከማን ጋር ስለሆነ ከዮሴፍ ጋር ስለሆነ ዮሴፍ የተሳካለት ሰው ሆኗልና እንደነዚህ አይነት የተለያዩ እግዚአብሔር አብሮን ከመሆኑ የተነሳ የምናገኛቸው ትርፎች አሉ። ዛሬ በቀጥታ ምናልባት ቅርብ በነበሩ ሳምንታቶች ውስጥ እግዚአብሔር አብሮን ከመሆኑ የተነሳ መዝሙር 124ን ስናይ ነበር አይደል? ወጥመድ ተሰበረኛ ማመለጠን እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል ነው። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዛ ጊዜ ምን ባረጉ ነበር? በዋጡን ነበር። በአጭሩ ያልዋጡን በሕይወት የኖርነው የተጠበቅነው እግዚአብሔር ከኛ ጋር ስለሆነ ነው። እስቲ ጩና አሜን በሉ። ስለዚህ እግዚአብሔር አብሮነት ጥቅም አለው፣ ትርፍ አለው። እንደውም በጣም ብዙ ትርፍ ነው ያለው። እኔ ከምሰብካችሁ በላይ ነው፣ እኔ ከማስረዳችሁ በላይ ነው። እና ዛሬ ደግሞ ከመዝሙር 114 እንነሳና የእግዚአብሔርን ቃል እናያለን። ስለዚህ መዝሙር 114 ቁጥር ከአንድ እስከ ስምንት ቁጥሮች ነው ያሉት። መዝሙር 114 ስምንት ቁጥሮች ነው ያሉት። ቴዲ ቶሎ ብሎ ያነብልናል። ሁላችሁም መዝሙር 114 እናውጡና ቶሎ ብላችሁት። መዝሙር 114 ከአንድ እስከ ስምንት ቁጥሮች ናቸው። በፍጥነት እናነባቸዋለን። ሁላችሁም መጽሐፍ ቅዱሳችሁን አውጡና አንድ የመነሻችንን እናንበብ። እስራኤል ከግብጽ የያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። አንቺ ባሕር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆነሻል? ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ ማቆሚያ፣ ጭንጫውንም ወደ ውሃ ምንጭ ከለወጠ። ይሄ በአጭሩ መዝሙር 114 የሚናገረው ዋና ሐሳብ የእስራኤል ማህበረሰብ ወይም የእስራኤል ሕዝብ ከግብጽ በወጣ ጊዜ ስለተፈጠረው ነገር ነው እና ቁጥር አንድ ላይ እስራኤል ከግብጽ የያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ማለት እስራኤላውያኖች ሌላ ቋንቋ ሌላ ባህል ካለው ከግብጻዊ ህዝብ ተለይተው በወጡ ጊዜ ማለት ነው። በወጡ ጊዜ ከባርነት በወጡ ጊዜ ስለተፈጠረው ነገር ነውና ትንሽ ምሳሌያዊ በሆነ መንገድ ነው ክፍሉን የሚያብራራው። ተራሮች እንደ ኮርማዎች ቁጥር አራት ላይ ኮረብቶች እንደ ጠቦቶች ዘለሉ ማለት ከእግዚአብሔር ስራ የተነሳ ፍጥረት ሁሉ ተደሰተ ነው። እግዚአብሔር ህዝቡን ከግብጽ ከማውጣቱ የተነሳ ፍጥረት ሪጆይስ አደረገ። ፍጥረት በደስታ፣ ፍጥረት በሐሴት ተሞላ። ተራሮች ምሳሌያዊ አነጋገር ነው። እግዚአብሔር ከሰራው ስራ የተነሳ ተራሮች እንደ ኮርማ ምን አደረጉ?
ዘለሉ ይያለ ይመጣና ጥያቄ ጠይቃል። አንዱ የሚጠይቀው ቁጥር 3 ላይ ዮርዳኖስን ነው። ህዝቡ ከግብጽ በወጣ ጊዜ ወደ ከናን በሚጓዙ ጊዜ የገጠማቸው ተግዳሮት አለ። የመጀመሪያው ኤርትራ ባህር ነው፣ ቀጥሎ ዮርዳኖስ ባህር ነውና በምሳሌያዊ አገላለጽ ጻፊው ወይም ዘማሪው ዮርዳኖስ ባህርን ጠይቃታል። ባህር አየች እና ካየች በኋላ ምን አረገች? ሸሸች። ህዝቡ ወደ ዮርዳኖስ ባህር በመጣ ጊዜ ባህርን በሰውኛ ቋንቋ ነው የሚገልጣት። ባህር ይሄ ለምሳሌ እንዴት ሆነ ቢባል አይታወቅም። ግን ባህር የተከፈለችበት ምክንያት፣ መንገድ የለቀቀችበት ምክንያት አየች እና ማንን ነው ያየችው? መልሱ ህዝቡን አይደለም፣ መልሱ ህዝቡ ጋር የነበረውን እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ባህር አየች። ምክንያቱም እስራኤል ከግብጽ በወጣ ጊዜ፣ ያዕቆብ ቤት ከእንግዳ ህዝብ በወጣ ጊዜ ይሁዳ መቅደሱ እስራኤል ግዛቱ ሆነ። በሌላ አማርኛ ያ ህዝብ የእግዚአብሔር ህዝብ ነው። ያ ህዝብ በአብርሃም ኪዳን በኩል የተመረጠ ህዝብ ነው። እግዚአብሔር በዛ ህዝብ መካከል አለ። ክብር ለእግዚአብሔር ይሁን። ከአብርሃም የተነሳ ህዝቡን ስለመረጠ እግዚአብሔር በህዝቡ መካከል አለ። ስለዚህ እግዚአብሔር ህዝቡን ከግብጽ ሲያወጣ ጻፊው ወይም እዚህ ጋር ያለው ዘማሪ የሚለው ምንድን ነው? ባህር አየች። አየችና ምን አረገች? ሸሸች። መንገድ ለህዝቡ ለቀቀች። ክብር ለእግዚአብሔር ይሁን። ሂልና ቀጥሎ ምን ይላል? አንቺ ባህር ይጠይቃታል። አንቺ ባህር ቁጥር 5 የሸሸሽው አንቺ ዮርዳኖስ ወደ ኋላ የተመለሽው ምን ሆናችሁ ነው? ከላይ መልሱ ባህር ምን አርጋለች? አይታለች። አሁን ግን ጥያቄ ጠይቃታል። ምን አይተሽ ነው ወደ ኋላ የሸሸሽው ብሎ ይጠይቃል። ስለዚህ እያለ ይመጣና ቁጥር 7 ላይ መልሱ ይሄ ነው። ባህር የሸሸችው ዮርዳኖስ መንገድ የለቀቀችው። ዮርዳኖስ ብቻ አይደለም፣ ህዝቡ በምድረ በዳ በሚሄድ ጊዜ ህዝቡ እንዳይሄድ የሚያደርጉ ችግሮች፣ ህዝቡ ወደፊት እንዳይጓዝ የሚያደርጉ የተለያዩ ተግዳሮቶች የሸሹበት ዋነኛ ምክንያት ቁጥር 7 ላይ ይናገራል፣ ከያዕቆብ አምላክ ፊት ከጌታ ፊት የተነሳ ምድር ተናወጠች። ክብር ለእግዚአብሔር ይሁን። ከያዕቆብ አምላክ ፊት ከጌታ ፊት የተነሳ። ይሄ ፊት የሚለው ቃል በብሉይ ኪዳን ላይ በተደጋጋሚ ተጠቅሷል። ስለዚህ ፊት የሚለው ቃል የሚያመላክተው የእግዚአብሔርን ፕሬዘንስ ነው ወይም የጌታ መገኘት ነው። ስለዚህ ፊት የሚል ቃል ባገኛችሁ ቁጥር የጌታን አብሮነት፣ የጌታን መገኘት፣ የጌታን ፕሬዘንስ የሚያመለክት ቃል ነው። ስለዚህ በህዝቡ መካከል፣ በእስራኤል ህዝብ መካከል፣ በያዕቆብ ትውልድ መካከል የእግዚአብሔር ፊት ነበር፣ የእግዚአብሔር አብሮነት ነበር፣ የእግዚአብሔር መገኘት ነበር ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የትኛውም በህዝቡ መንገድ ላይ፣ በህዝቡ ጉዞ ላይ ተግዳሮት የሆነ ነገር በሙሉ ከያዕቆብ አምላክ ፊት የተነሳ ከእግዚአብሔር ፊት የተነሳ መንገዶች ተከፍተዋል። ክብር ለእግዚአብሔር ይሁን። አሜን ነው ወይ? እሺ። ስለዚህ የእግዚአብሔር መገኘት እዚህ ክፍል ላይ ሁለት ነገሮችን አድርጓል። መዝሙር 114ን በአጠቃላይ ስታነቡ የያዕቆብ አምላክ ፊት የህዝቡ እግዚአብሔር በህዝቡ መካከል ከመገኘቱ ከመኖር የተነሳ ሁለት ነገር ሆኗል። የመጀመሪያው ባህር ሸሽቷል። የመጀመሪያው ዮርዳኖስ ወደ ኋላ ተመልሷል። ክብር ለእግዚአብሔር ይሁን። በሌላ አማርኛ ባህር ሸሸ ወይም ዮርዳኖስ ወደ ኋላ ተመለሰ ማለት ከእግዚአብሔር መገኘት የተነሳ ለህዝቡ ከሆኑ ነገሮች የመጀመሪያው መንገድ በሌለበት ቦታ መንገድ ተገኘ። እስቲ ጩና አሜን በሉ። መንገድ በሌለበት ቦታ ምን ማለት ነው? እግዚአብሔር አብሯቸው ባይሆን ኖሮ ዮርዳኖስ ጋር ቢደርሱ ኖሮ በዮርዳኖስ ላይ መሻገር አይቻልም። ያ ዮርዳኖስ መንገድ ሊሰጣቸው አይችልም። ዮርዳኖስ ወደ ኋላ ሊመለስ አይችልም። ከእግዚአብሔር አብሮነት የተነሳ መንገድ ሊሆን የማይችል ነገር መንገድ ሆኖ እግዚአብሔር መንገድን አስገኘ። ጩና አሜን በለው። ስለዚህ የመጀመሪያው ከጌታ አብሮነት የተነሳ ከምናገኛቸው ትርፎችና ጥቅሞች አንደኛው መንገድ በማይገኝበት ቦታ መንገድ ይገኛል። አንድ ሰው ጮህ አሜን ይበል። ከእግዚአብሔር አብሮነት የተነሳ ሊታለፍ የማይችል ሊኬድበት የማይችል ልንሻገረው የማይችል ነገር መሻገሪያ ይኖረዋል። መታለፍ ይችላል፣ ልንሻገረው እንችላለን። ጩና አሜን በለው። የመጀመሪያው መዝሙር 114 የሚነግረን ከያዕቆብ አምላክ ፊት የተነሳ ባህር ወደኋላ ሸሸች። መንገድ ተከፈተ፣ መንገድ ተገኘ። መንገድ ሊገኝ በማይችልበት ሁኔታ ውስጥ
ስለዚህ እግዚአብሔር አብሮነት ከሚሰጠን ጥቅም ከሚያመጣልን ውጤት አንደኛው መንገድ በሌለበት ቦታ መንገድ እንዲኖር ያደርጋል። እስቲ ጩና አሜን በሉ። ይሄ በጣም ውስጣችሁ ሊገባ ይገባል። እዚህ ላይ ነው ረግጬ የምናገር የመጀመሪያ ይሄ ነው። ዋነኛው ባህር የሸሸበት ምክንያት ያዕቆብ አምላክ ፊት ነው። አሜን። ያዕቆብ አምላክ ፊት ነው፣ የእግዚአብሔር መገኘት ነው የመጀመሪያው። ያዕቆብ አምላክ ፊት ወይም የእግዚአብሔር መገኘት መንገድ በሌለበት ስፍራ መንገድ እንዲገኝ ያደረገበት ዋነኛው ምክንያት ደግሞ ህዝቡን ከግብጽ ሲያወጣው ትደርሱበታላችሁ ያላቸው መዳረሻ አለ፣ ትደርሱበታላችሁ ያለው ግብ አለ። ምን ማለት ነው? ግቡን የሰጣቸው እግዚአብሔር ነው፣ መዳረሻውን የሰጣቸው እግዚአብሔር ነው። መዳረሻ የሰጠ እግዚአብሔር መንገድ አያሳጣም። ስለ መዳረሻቸው ከነአን ትገባላችሁ ያለ እግዚአብሔር፣ ወተትና ማር የሚያፈስ ምድር ትገባላችሁ ያለ እግዚአብሔር ወደዛ በሚሄዱ ጊዜ ወደዛ እንዳይደርሱ የሚያደርግ መንገድን የሚከለክል መንገድን የሚዘጋ ነገር ቢኖር እግዚአብሔር ፍጻሜን ሲያወራ መንገድን ስለሚያቅ ነው። እግዚአብሔር ፍጻሜን ሲያወራ መሄጃን ስለሚያቅ ነው። ጩና አሜን በለው። አጠገባችሁ ያለውን ሰው የእግዚአብሔር አብሮነት መንገድ በሌለበት ቦታ መንገድ ይሰጣል በሉት። መሄጃ በሌለበት ቦታ መሄጃ ያዘጋጅልሃል። ማለፊያ በሌለበት መንገድ ማለፊያ ያዘጋጅልሃል። ሃሌሉያ! እስቲ ጩና አሜን በለው። የመጀመሪያ ነው። ሁለተኛው ሳምንት ነው፣ ምናልባት ማውራው ከሰዓት አንጻር። ሁለተኛው መዝሙር 114 ላይ ከእግዚአብሔር ፊት የተነሳ ከሆኑ ነገሮች ሁለተኛው ቁጥር 7 እና 8 ሄዳን በለው። 7 እና 8 ቶሎ በል። 7 እና 8 ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ ማቆሚያ ጭንጫውንም ወደ ውሃ ምንጭ ከለወጠ። ሁለተኛ ከእግዚአብሔር መገኘት የተነሳ ከእግዚአብሔር ፊት የተነሳ ጭንጫው ውሃ ሊያወጣ የማይችለው ነገር፣ ፍሬ ሊያፈራ የማይችለው ነገር ከመገኘቱ የተነሳ የውሃ ምንጭ አፈለቀ። ሁለተኛ ከእግዚአብሔር አብሮነት የተነሳ የሚመጣ ውጤት ፕሮቪዥን ነው፣ አቅርቦት ነው፣ አስፈላጊ ለጉዞ የሚያስፈልግ ነገር፣ ለህዝቡ የሚያስፈልግ። ስለዚህ መዝሙር 114 ከእግዚአብሔር መገኘት የተነሳ ሁለት ነገሮች ሆነዋል ብሎ ይነግረናል። የመጀመሪያው መንገድ በማይገኝበት ቦታ መንገድ ተገኘ፣ ሁለተኛ ጭንጫው ምንጭ አፈለቀ። በሌላ አማርኛ እግዚአብሔር ምድረ በዳ ላይ አቅርቦት የሌለበት ቦታ ላይ ለሰው ሕይወት የሚያስፈልግ ነገር በማይገኝበት ቦታ ላይ ከፊቱ የተነሳ ከመገኘቱ የተነሳ ፕሮቪዥን አቅርቦት ተዘጋጀ። ጩና አሜን በለው። አሁን እዚህ ጋር እንቆምና አጠገባችሁ ላለው ሰው ሁለት ነገር ነው ከጌታ መገኘት የተነሳ በሉት። መንገድ በሌለበት ቦታ መንገድ ይገኛል በሉት። ከጌታ መገኘት የተነሳ ላንተ የሚያስፈልጉ ነገሮች በማይገኙበት ቦታ የሚያስፈልጉ ነገሮች ይገኛሉ። ስንቶቻችሁ እስራኤል ከነአን ባይገባም በራሳቸው ጥፋት የተነሳ ከነአን ባይገቡም እግዚአብሔር ከነአን እንዲገቡ ማንም ሊያልፍ በማይችልበት ቦታ ማንም ሊሄድ በማይችልበት ቦታ መሄጃ አዘጋጅቶ ማንም ቢገባበት የሚያስፈልገውን ነገር በቀላሉ በማያገኝበት ቦታ ፕሮቪዥን አዘጋጅቶ ለካ የእግዚአብሔር ፕሮቪዥን እና የእግዚአብሔር መንገድ ማዘጋጀት ነው ወደ ዴስቲኒያችሁ ያደረሳቸው። እግዚአብሔር ወደ ፍጻሜያችሁ እንድደርሱ ወደ ፍጻሜያችሁ የምትደርሱበትን መንገድ የሚያውቀው እግዚአብሔር ነው። አስፈላጊ ነገር የሚያውቀው እግዚአብሔር ነው። አንድ ጊዜ ጩውና እግዚአብሔር መንገድ ያዘጋጃል በለው። በደንበሉ በድፍረት በሉት። እግዚአብሔር መንገድ ያዘጋጃል በሉ። እግዚአብሔር አቅርቦት ያዘጋጃል በሉ። ወደ አየልኝ ደርስ ዘንድ በሉ። ወደ ተናገረልኝ ደርስ ዘንድ በሉ። መንገድ ያዘጋጅልኛል፣ አቅርቦት ያዘጋጅልኛል። እስቲ ጩና አሜን በሉ። አሜን በሉ። ኦኬ፣ አሁን እዚህ ፖይንት ላይ እንቆምና ኢሳይያስ 43 ላይ እንሄዳለን። ቶሎ በሉ። ኢሳይያስ 43 ቁጥር 18 እና 19 ኢሳይያስ 43 ቁጥር 18 እና 19 ፓስተር ቴዲ አንብብልኝ። 43 18 እና 19 በጣም ተረጋግተን ነው ይሄንን ሐሳብ መረዳት ያለብን። ኢሳይያስ 43 ን በጣም ተረጋግተን ነው መረዳት ያለብን። አንብብልኝ። የፊተኛውን ነገር አታስተውሉ፣ አሃ፣ የጥንቱንም ነገር አታስቡ፣ አሃ፣ እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል እናንተም አታውቁምን? በምድረ በዳ
አዲሱ ነገር ምንድነው? እነሆ አዲስ ነገር አደርጋለሁ። መጀመሪያ እግዚአብሔር ምን አለ? አዲስ ነገር እንዳላደርግ የሚከለክለኝ የጥንቱን ነገር አለመርሳታችሁ ነው። የጥንቱን ነገር ከረሳችሁ እኔ አዲስ ነገር አለኝ ነው። ስለዚህ ወደ እግዚአብሔር አዲስ ነገር እንዳንመጣ የሚከለክለን የእግዚአብሔር የትናንት ነገር ነው። በሌላ አማርኛ እግዚአብሔር አሁን የሚያወራው ከባቢሎን አወጣችኋለሁ ነው። ከባቢሎን ትወጣላችሁ። ከባቢሎን ስትወጡ ግን ህዝቡን ከግብጽ እንዳወጣው አይደለም ማወጣችሁ፣ ሌላ አወጣጥ አለኝ ነው። የተለየ አሰራር አለኝ ነው። ምን ማለት ነው? ነገር የምደግም አምላክ አይደለሁም ነው። አሰራር የምደግም አምላክ አረጩና አሜን በሎ። ለዚህ ነው ሰይጣን የእግዚአብሔርን አሰራር ሊረዳ ማይችለው። ማለዳ ማለዳ አዲስ ነው። ሰይጣን አውቀዋለሁ ብሎ ከእግዚአብሔር አሰራር መጠበቅ አይችልም። ዛሬ አዲስ ነው፣ ነገ አዲስ ነው፣ ከነጎዲ አዲስ ነው፣ ሁሌ አዲስ ነው። እስቲ ጮና አሜን በሎ። እና ቆይ አዲስ ነገር አደርጋለሁ። ምንድነው አዲሱ ነገር? የሚደረገው አዲስ ነገር ምንድነው? ቀጥል ቴሊ። የሚደረገውን አዲስ ነገር ይውት በምድረ በዳ መንገድን ምን ማለት ነው? መንገድ በሌለበት መንገድ በማይገኝበት ሰው እንዴት ይሄዳለው ብሎ በሚጨነቅበት ቦታ ግልጥ ያለ እንደውም እንግሊዘኛው የሚለው ሃይዌይ ነው። ሃይዌይ የጠራ የሚታይ ከፍ ያለ ግልጽ የሆነ የማያገራግር እስቲ ጮና አሜን በለው። አደ መንገድ በምድረ በዳ መንገድን አደርጋለሁ። ምን ማለት ነው? እኔ ለወስዳችሁ ወዳለበት ቦታ ወዳየውላችሁ የምትሄዱበትን መንገድ አዘጋጃለሁ። የት ነው ማዘጋጀው? መንገድ ሊገኝ በማይችልበት ሰው ድንገት ቢገባ ግራ በሚጋባበት ቦታ ውስጥ እኔ መንገድ አዘጋጃለሁ። ምን ማለት ነው? ናውም ትንቢተ ናውም ምዕራፍ 1 ቁጥር 3 ደስ ይለኛል። እግዚአብሔር ይላል ባውሎ ንፋስ ውስጥና በወጀብ ውስጥ መንገድ፣ በሌላ አማርኛ እግዚአብሔር መንገድ ሊገኝ በማይችልበት ሰው መንገድ ሊሰራ በማይችልበት ሰው መንገድ ሊፈጠር በማይችልበት ነገር ውስጥ እኔ መንገድ አደርጋለሁ። ጩና አሜን በሉ። ምን ማለት ነው? ሰይጣን አውሎ ንፋስ ይፈጥራል፣ እኔ በውስጡ መንገድ እፈጥራለሁ አለ። ሰይጣን ወጀብ ይፈጥራል፣ እኔ በውስጡ መውጫ እፈጥራለሁ አለ። ምን ማለት ነው? የሰይጣን ወጀብ ውጦ ያላስቀረን፣ ሰይጣን ወጀብ ሲሰራ እግዚአብሔር መንገድ ይሰራል። ሰይጣን አውሎ ንፋስ አንድ ሰው ጮ አሜን ይበል። ይህንን እኮ ኤክሰርሳይዝ አድርጋችሁ ታውቃላችሁ፣ ተለማምዳችሁ ትኮ ታውቃላችሁ። ሰይጣን አውሎ ንፋስ ሲለቅባችሁ፣ ወጀብ ሲለቅባችሁ፣ እግዚአብሔር መንገድ ሲያዘጋጅላችሁ ስታልፉ፣ ሰይጣን መንገድ ሲጠፋ እና እግዚአብሔር መንገድ ሲያዘጋጅላችሁ፣ ማን ነው የዚህ ቃል መሰክር? ማን ነው የዚህ ቃል ዊትነስ? ብዙ ጊዜ እግዚአብሔር መንገድ አዘጋጅቶልኝ ከሰይጣን ወጀብ ወጥቻለሁ የሚል ጮ አሜን ይበል። አጠገባችሁ ያለው ሰው ሰይጣን አውሎ ንፋስ ያዘጋጃል በሉት። እግዚአብሔር መንገድ ያዘጋጃል። ሰይጣን ወጀብ ያዘጋጃል፣ እግዚአብሔር መንገድ ያዘጋጃል። እስቲ ጩና አሜን በሉ። ሰይጣንም ወጀብ ማዘጋጀት አያቆምም፣ እግዚአብሔርም መንገድ ማዘጋጀት አያቆምም። እኛ መውጣት አናቆምም፣ እኛ ማምለጥ አናቆምም። እኛ ቆይ እንመለስ ቁጭ በሉ ገና ነው ገና። አጠገባችሁ ያለን ሰው መንገድ አለ በሉት። መንገድ አለ፣ እግዚአብሔር ካለ መውጫ አለ በሉት። እግዚአብሔር ካለ መንገድ አለ በሉት። የፈለገ አይነት ወጀብ ይሁን በሉት፣ የፈለገ አይነት አውሎ ንፋስ ይሁን፣ መንገድ አለ፣ ማምለጫ አለ፣ መውጫ አለ። ፈጣሪ ካለ መውጫ አለ፣ እግዚአብሔር ካለ መንገድ አለ፣ መንፈስ ቅዱስ ካለ መንገድ አለ፣ ቅባቱ ካለ መንገድ አለ። ለዚህ እኮ ነው የተአምራት ህዝቦች ምን ሆነው በወጀብ ውስጥ ያለፈነን፣ በወጀብ ውስጥ ይሄድነን። ሰይጣን ባዘጋጀው አደገኛ ወጀብ ውስጥ እግዚአብሔር ኮንስትራክት እያደረገ መንገድ እየሰራ በዛ ውስጥ እግዚአብሔር ማምለጫ እያሳየ በዛ ውስጥ እግዚአብሔር መውጫ እያሳየ እዚህ ያደረሰን ሰዎች ነን። ሃሌሉያ። ኦኬ ቆይ እንቀጥል። ቀጥልቴ የመጀመሪያው በምድረ በዳ መንገድ አደርጋለሁ። ስለዚህ እግዚአብሔር መንገድ በሌለበት መንገድ ያዘጋጃል። ቀጥል ቴዲ። በበረሃም ወንዞችን አደርጋለሁ። ፕሮቪዥን ነው ይሄ፣ ይሄ አቅርቦት ነው። በረሃ ምንም ነገር በማይገኝበት ቦታ ለሰው የሚያስፈልገውን ነገር አዘጋጃለሁ። እስቲ ጩና አሜን በሉ። ስለዚህ እግዚአብሔር ምን አደርጋለሁ አለ? ወደ አየሁት ቦታ ስወስዳችሁ
በመንገዳችሁ ስትሄዱ ግራ ቢገባችሁ መንገድ ቢጠፋባችሁ መንገድ አዘጋጃለሁ። መንገድ ብቻ አይደለም በመታልፉበት መንገድ የሚያስፈልጋችሁ ነገር ካለ ወደማስብላችሁ መንገድ እስካደርሳችሁ ድረስ ፕሮፌት ስለዚህ እግዚአብሔር ነው መንገድና አቅርቦት ያዘጋጃል። መንገድና አቅርቦት ያዘጋጃል። ስለ ኢሳይያስ 43 የሚያወራው በምድረ በዳ መንገድ አደርጋለሁ በበራ ምንጭን አፈልቃለሁ። ጩና ማለት በነገራችን ላይ ቃሉን በትክክል ስትያዩት በምድረ በዳ መንገድ አለ አይደለም ይለው አደርጋለሁ አለ አይደለም አለ አይደለም መንገድ አደርጋለሁ። እግዚአብሔር ብቻ በምድረ በዳ መንገድ ያደርጋል። አሜን። ክብር ለኢየሱስ ይሁን። አሜን። ያደርጋል አለው መፍትሄ አለው አለው መንገድ አለው መውጫ አለው ማምለጫ አለው መፍትሄ አለው መድኃኒት አለው። ሰርፕራይዝ ማረጋችሁ እግዚአብሔር ህዝቡን ከስራ ከግብጽ አወጣና ዘጻት መጽሐፍ ላይ በአንድ ጊዜ ከነአን የሚገቡባት አጭር መንገድ ነበረች በፍልስጤም ሰፈር አካባቢ ከለከላቸው ሲከለክለ መንገድ አለ። አሜን። ረጩና ምን? አሜን። ቅርብ መንገድ ነበር ይላል ጻፊው። ቅርብ መንገድ ነበር እግዚአብሔር እንዳይዱ ከለከላቸው። የመንገድ ችግር የለበትማ። ይሄ መንገድ ቢከለክል ሌላ መንገድ አለዋ። አረጩና ምን በሉ? ለዚህ ነው የሚሻለው መንገድ ስለመረጠልን ነው የሚበልጣው መንገድ ስለመረጠልን የህይወትን መንገድ ስለመረጠልን ነው የጽድ አያና ማንጮ አሜን ይባል። እስቲ አንድ ሰው ጮ መንገድ አለው ይባል። መንገድን ያደርጋል በሎ ያደርጋል ያደርጋል መውጫ ያደርጋል ማምለጫ ያደርጋል። ሃሌሉያ ያደርጋል እግዚአብሔር። አሁን ሶስት ስፔሲፊክ ነገሮችን ላውራ። የመጀመሪያው ላችሁ እስራኤላውያኖች ከግብጽ ወጥተው ወደ ከነአን ሲሄዱ የመጀመሪያ የመንገድ ችግር የገጠማቸው ኤርትራ ባርጋል ዘጻት ምዕራፍ 14 ስለዚህ ቶሎ በሉ ኤርትራ ባህር ብላችሁ ጻፉ። ሚቀጥለው እኔ ምነግራችሁም ብላችሁ ኤርትራ ባህር ብላችሁ ጻፉ። የመጀመሪያ የገጠማቸው ተግዳሮት እግዚአብሔር ወዳየላቸው እንዳይሄዱ መንገድ የዘጋባቸው መንገድ የከለከላቸው ኤርትራ ባህር ነው የመጀመሪያው። ሁለተኛው ኢያሱ መጽሐፍ ምዕራፍ 3 ላይ ዮርዳኖስ ባህር ነው። ሁለተኛ ኢያሱ መጽሐፍ ምዕራፍ 3 ላይ ወደ ተስፋይቷ ምድር እንዳይሄዱ የከለከላቸው ዮርዳኖስ ባህር ነው። ሶስተኛው ወደ ተስፋይቷ ምድር እንዳይሄዱ የከለከላቸው ኢያሱ መጽሐፍ ምዕራፍ 6 እና 7 ላይ ኢያሪኮ ግንብ ነው። ሶስት ነገር አወራን። ኤርትራ ባህር የመጀመሪያ፣ ዮርዳኖስ ሁለተኛ፣ የኢያሪኮ ግንብ ሶስተኛ ናቸው። እነዚህ ሶስቱ ህዝቡ በምድረ በዳ እግዚአብሔር ወዳየለት ምድር በሚጓዝበት ጊዜ እግዚአብሔር ወዳየላቸው ቦታ እንዳይደርሱ የከለከላቸው የከለከላቸው ብቻ አይደለም ያስጨነቃቸው በጣም እንዲፈሩ ያደረጋቸው። እንደውም ዮርዳኖስ የሚባለው ባህር ጋር ከባድ ነገር የተፈጠረው ሙሴ ሞተ። ማን ያሻግረን ብለው አሰቡ። ሙሴ መንገድ አያዘጋጀው። ሙሴ እግዚአብሔር ባዘጋጀው መንገድ ይመራል እንጂ ረጩና አሜን በሉ። ማንም ቢሞት መንገድ አታጡ እሱ ካለ ረጩና አሜን በሉ። እስራኤል ሪያለ በከባድ ቦታ ነው ጥሏቸው የሞተው። ማን ያሻግረን ነው የነን ባህር አለ። አሁን ሶስቱም ነገሮች የሚያሳዩት ነገር አለ። አሁን ኤርትራ ባህር ነው ታቃላችሁ፣ ዮርዳኖስ ባህር ነው፣ ኢያሪኮ ግንብ ነው። ግን ሶስቱ ምሳሌነት አላቸው። ቶሎ ቶሎ እንጻፋቸው ምሳሌነታቸው። የኤርትራ ባህር በጣም አደገኛ እንዲሆን ያደረገው ማለት ህዝቡ ከግብጽ ወጥቶ ኤርትራ ባህር ጋር እንግዲህ በነገራችን ላይ የግብጽ የኤርትራን ባህር ካልተሻገሩ ከባድ ነው፣ የግድ መሻገር አለባቸው። ኤርትራን ባህር መሻገር ካልቻሉ ያላቸው አማራጭ ከበስተጀርባቸው የሚመጣው የፈርዖን ጦር ይዞ መልሶ ወደ ነበሩበት ባርነት ይመልሳቸዋል። ስለዚህ ምን ማለት ነው? ኤርትራ ባህርን ከባድ ያደረገው ምንድነው?
ከኋላቸው የፈርዖን ጦር በጣም እየገሰገሰ ሊመለሳቸው 600 የተመረጡ ሰረገለኞች በጣም በፍጥነት መጥተው ህዝቡን ይዞ ወደ ግብጽ ለመመለስ እየሮጡ ነው ያሉት። ስለዚህ ባህሩ ቶሎ ካልተከፈለና ካልተሻገሩ የፈርዖን ጦር ደርሶ ይዞ ሊመለሳቸው ነው። ስለዚህ ባጭው ያንኑ የታመንበለን ጥራው አጣብቂኝ ብላ ይጻፉ። አጣብቂኝ ከኋላ የሆነ ነገር እየመጣ ነው። ከፊት ማን አለ? ባህር አለ። ከኋላ የማን ጦር አለ? የፈርዖን ጦር አለ። ስለዚህ ምንም ኦፕሽን የለም። ወይ ተይዞ መመለስ ነው ወይ መሻገር ነው። ስለዚህ ያ ባህር ቶሎ እንዲከፈል የሚያስገድደው ባህሩ ትንሽ ከቆየና ካልተከፈለ እየመጣ ያለ ነገር አለ። አንዳንድ ነገሮች ቶሎ መንገር ካልተገኘላቸው ጊዜ ማይሰጡ ነው። ዛሬ እሱ ላይ እንተነብያለን። ጩና ኢየሱስ ያድናል። በጣም ቶሎ ካልተከፈተ አደገኛ ነገር አለ። ወዲያው ካልተከፈተ በስተቀር ጊዜ የማይሰጥ ቀን የማይጨምር ነገር አለ። እውነት ነው ነገር አለ። ቶሎ ጻፉት። ወደ ዲቴሉ ቀስ ብለን እንገባለን። ሁለተኛው ኢያሱ ምዕራፍ 3 ላይ ያለው ዮርዳኖስ ወንዝ ነው። ዮርዳኖስ ወንዝ ደግሞ ቴሪ ታነብልኛለህ? በጣም ይሄው የሚገርም ወንዝ ነው። ዮርዳኖስ ወንዝ ሰላም ሆኖ ኖሮ ባህሩ ልክ ነው ሰርፕራይዝ የሚያደርጋችሁ ውሃው በሰላም ኖሮ ልክ ህዝቡ ዮርዳኖስን የሚሻገር ቀን አይሞላም። ሞላ ይዛን ቀንና ምን ይላል? ህዝቡም ባህሩን ሊሻገሩ ከየድንኳናቸው ሲወጡ ዮርዳኖስ ሞልቶ ነበር። ምን ማለት ነው? መጠኑ ጨምሮ ነበር። ስለዚህ ሁለተኛው በጣም ከባድ የሚያደርገው ነገር ምንድን ነው? እናንተ ከመሻገራችሁ በፊት እየጨመረ እና መንገድ በዛ ውስጥ ያለ እስከማይመስላችሁ ድረስ ችግሩ እየጨመረ። ዛሬም እዚህ ላይ እግዚአብሔር መንገድ ያደርጋል። እስቲ ጩና አሜን በሉ። አጠገባችሁ ያለውን ሰው ለአጣብቂኙም መንገድ አለው በሉት። እየጨመረ ለሚሄደው ቆቀቴን እየጨመረ ለሚሄደው ለሱም መንገድ አለው ባሉት ለሱም መንገድ ያደርጋል። አሜን። ዛሬ የጄሊቨራንስ ናይት። እስቲ ኢያሱ ምዕራፍ 3 ቴዲ 14 እና 15 አንብቡ። እንዲህም ሆነ ህዝቡ ዮርዳኖስን ሊሻገሩ ከየድንኳናቸው በወጡ ጊዜ የቃል ኪዳኑን ኢማጂን ከየድንኳናቸው ሲወጡ ምን ማለት ነው? ትናንትና ወይም ከመሻገራቸው በፊት አይተውት ነው የገቡት። እዛ አካባቢ ነው የሰፈሩት እና ባህሩን አይተውታል። አሁን ሊሻገሩ ነው። ቀኑ ደርሷል። የመጨረሻ ሰዓት ላይ ናቸው። ሊሻገሩ ሲሉ ምን ሆነ? ቴዲ እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበር። እጅግ ሞልቶ ነበር። በዋና እንኳን እንዳይሞከር በሰውኛ አንዳንድ ነገር መሙላቱ ጥሩ ነው። አማራጭ ያሳጣል። አይናችሁን ወደ እግዚአብሔር ብቻ ታደርጋላችሁ። እንደማትሞክረው ይነግራል። ሲሞላ ከአንተ አቅም በላይ ነኝ ይላል። ከአንተ ችሎታ በላይ ነኝ እና ምን ላድርግ? ለሰው የማይቻል ለእግዚአብሔር ይቻላል። ስለዚህ እይታን፣ እምነትን፣ ትኩረትን ከራስ ብቃት ላይ ታነሳና ያኔ በምድረ በዳ መንገድ የሚያደርግ እግዚአብሔር ይመጣል። ሁለተኛ፣ ሶስተኛ ኢያሪኮ ግንብ ጋር ሂድ። ኢያሪኮ ግንብ ኢያሱ ምዕራፍ 6 እና 7 ሄድ። 6 ና መልኝ ቁጥር 1 6:1 ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ሶስተኛው በሰው ፈጽሞ የተዘጋ በር ነው። ዘጊው ማን ነው? ሰው በሉ። ዘጊው ማን ነው? ሰው በፍጹም የእስራኤል ማህበረሰብ ኢያሪኮን አልፎ እንዳይሄድ ጠርቅመው ዘጉት። 3 ስለዚህ የመጀመሪያው የኤርትራ ባህር የሚያመለክተው አጣብቂኝ የሆነ ፈጣን መንገድ ካላገኛችሁ በስተቀር የማትወጡትን ችግር ነው። ሁለተኛው ዮርዳኖስ የሚያሳየው ከእናንተ አቅም በላይ የሆነ እየጨመረ የሚሄድ ነው። ኢያሪኮ የሚያሳየው ፈጽሞ እንዳታልፉ የተዘጋ በር ነው። አሁን ወደ ዝርዝር ፖይንት ነግባ። ይዘርዘራል። እሺ፣ ክብር ለኢየሱስ ይሁን። አሁን ከሶስተኛው ልጀምር። ከኢያሪኮ ከሶስት ወደ አንድ ይላል። ይኸውላችሁ የኢያሪኮ የመጀመሪያው የኢያሪኮ ግንብ አንዳንድ ሰዎች እንደሚናገሩት በጣም ትልቅ ግንብ ነው። በዛ ዘመን ከተሞች የሚሰሩት በቅጥር ነው። ታውቃላችሁ፣ በቅጥር ነው። ስለዚህ ከተሞች
በትልልቅ ቅጥር ካስተዋወሳችሁ ንህሚያ እንኳን ኢየሩሳሌምን ምን አረጋ? ቀጠራት። ስለዚህ ከተሞች የሚቀጠሩበት ዋነኛው ምክንያት እነሱን የሚዋጉ ጠላቶች ከመጡ የመጨረሻ የሚወስዱት እርምጃ ትልልቅ ቅጥር ስለሆነ ሰው በቀላሉ አልፎት የማይገባው ቅጥር ነውና በውስጥ በኩል በራቸውን ዘግተው አልፎ ይቀመጣሉ። ስለዚህ የእስራኤል ህዝብ መጥቶ ሞአብ ሜዳ ላይ ሲደርስ የሞአብ ንጉሥ ስላያቸው የመጀመሪያው ሰደው እርምጃ ምንድነው? ኢያሪኮን ፈጽሞ መዝጋት። ፈጽሞ መጠርቀም። ዋና አላማቸው ምንድነው? ይሄ ሞአብ ሜዳ ላይ የሰፈረው ህዝብ መንገድ እንዳያገኝ እንዳይሻገር። በነገራችን ላይ የዘጋው ሰው ነው፣ የከፈተው ግን ሰው አይደለም። ዛሬ የመጀመሪያ እምነታችሁን መጠይቀው ፈጽሞ በተዘጋ ነገር ላይ እግዚአብሔር መንገድ ያደርጋል ለምትሉ ጩና አሜን በሉ። አሜን። ሼላ ሳፖራ እስቲ ጩና አሜን በሉ። ፈጽሞ በተዘጋ ነገር ላይ፣ ምንም ክፍተት በሌለው ነገር ላይ፣ ሰው በፍጹም ክፍተት እስከማይቀር ድረስ ተጠንቅቆ በጠረቀመው ነገር ላይ እግዚአብሔር መንገድ ያደርጋል፣ መንገድ አለው የሚል ሰው ጮ አሜን ይበል። የመጀመሪያው ነገር የኢያሪኮ ግንብ መዘጋቱ ለእስራኤላውያኖች ጉዳት አይደለም፣ ጥቅም ነው። እንዴት? ትንሽ ቢያዘገይ ነው እንጂ አያስቀርም። አሜን በሉ። እሺ፣ ምን እያልክ ነው ካላችሁኝ፣ የኢያሪኮ በር አልተዘጋም ብለን እናስብ። ተከፍቷል ብላችሁ አስቡ። ተከፍቶ ቢሆን ኖሮ እስራኤል በሙሉ ወደ ኢያሪኮ የሚገባው በበሩ ልክ ነው። ምን ማለት ነው? አሁን የኛ የቸርች በር ወደዚህ የሚያስገባው በበሩ ልክ ነው። በሩም ባሰፋነው ቁጥር የሚገባው ይበዛል። ስለዚህ በር ቢኖር ኖሮ እግዚአብሔር ቅጥሩን በሙሉ ከጥግ እስከ ጥግ ያፈርሰው ነበር። ስለዚህ ቅጥሩ ከጥግ እስከ ጥግ መፍረሱ እስራኤል በቁጥር ይገባ የነበረው ያለ መጠን ያለ ገደብ ገባ። ስለዚህ ፈጽሞ የተዘጉ ነገሮች ያለ መጠን ተበርግደው ይከፈታሉ። እስቲ ጩና አሜን በሉ። ምክንያቱም ሰዎች ፈጽሞ የዘጉት እናንተ በዛ በር እንዳትገቡ ነው። እግዚአብሔር እስቲ ቋንጠ ያቀጠቃችሁ አንተ ቀጠቃችሁ በሩ ቢኖር ኖሮ የበሩን ያክል ሰው ይገባል። ከዛ የበሩን የሚያክል ሰው ውጭ ይቀራል። የበሩን የሚያክል ሰው ከገባ በኋላ ሌላ ቁጥር ያለው ሰው ተጨምሮ ይገባል። እንደገና ደግሞ ሌላ ቁጥር። ምን ማለት ነው? እያንዳንዱ በበሩ ልክ ሲገባ የሚወስደው ጊዜ ነበር፣ የሚወስደው ርዝመት ነበር። አሁን ግን ያፈረሰው ከጥግ እስከ ጥግ ነው። በሌላ ማርኛ ሊጠበቅ ከሚችልበት መጠን በላይ ማንም ሰው ሊከለክል እግዚአብሔር አንዳንድ በሮችን የሚከፍተው ከተዘጉት መጠን በላይ ነው። የተዘጉት በልክ ነው፣ የሚከፈቱት ግን ከመጠን በላይ ነው። ለአንድ ሰው ዛሬ ማታ ትንቢት አለኝ። ተመልሶ ላይዘጋ፣ ተመልሶ ላይበጅ፣ ተመልሶ ኮንስትራክት ላይደረግ እግዚአብሔር ሰው የዘጋውን በር ከጥግ እስከ ጥግ ይከፍተዋል። ሰፊ መንገድ ያደርጋል፣ ትልቅ መንገድ ያደርጋል፣ ተመልሶ ማይዘጋ መንገድ ያደርጋል፣ ያለ ልክ የምንገባበት መንገድ ያደርጋል። ወይ አንድ ሰው ጮ አሜን ይበል ባካችሁ። ኖርማሊ አስቡት። በነገራችን ላይ እግዚአብሔር እኮ መንገድ አደረገ። እንዴት አድርጎ ግንቡን ምን ያሉ ነው ያፈረሰው? የተዘጋውስ የተወሰነ በር ሙሉ ቁጥር እኮ በር አይደለም። ሙሉ ቁጥር በር አይደለም። በር የሚባለው የተወሰነ ነው። የፈረሰው ግን ሙሉ ቁጥር ነው። ስለዚህ የተዘጋውን ያክል አይደለም የተከፈተው። የተዘጋው ትንሽ ነው፣ የተከፈተው ብዙ ነው። እግዚአብሔር አንዳንድ ጊዜ ሰዎች በዘጉ ቁጥር እግዚአብሔር ጨምሮ ሊከፍት፣ ሰዎች ባጠበቡ ቁጥር እግዚአብሔር ጨምሮ ሊያሰፋ። ለአንድ ሰው ዛሬ አውጃለሁ፣ እግዚአብሔር ሰው መልሶ የማይዘጋውን መንገድ ያደርጋል። አይ ፊል በኢየሱስ ስም ያደርጋል። እንደ ልብ የምንገባበት የምንወጣበት የምንሰማራበትን በር ያደርጋል። ስሙኝ፣ ይሄ መልእክት ነው። በሰው ልክ የተዘጋ ነገር በእግዚአብሔር ልክ ይከፈላል።
ከዚህ በፊት ነግራችኋለሁ። እኔ እከፍታለሁ አለ እግዚአብሔር። የሚዘጋ እኔ እዘጋለሁ፣ የሚከፍት ምን ማለት ነው? በእግዚአብሔር እጅ ልግ የተከፈተ የእግዚአብሔር ትልቅ እጅ የከፈተውን የሰው አጭር እጅ እንዴት ነው ጠርዙን የሚያገኘው? የሰው አጭር እጅ። ለዚህ ነው እግዚአብሔር ሲከፍት ሊዘጋ የሚችል ዳግመኛ፣ መልሶ ሊቀረቅር የሚችል ዳግመኛ የማይገኘው። ዛሬ መንገድን አደርጋለሁ ያለ እግዚአብሔር ከዚህ በኋላ ጠላት እንደገና በሰራዊት ብዛት ሊቆጣጠረው የማይችል መንገድን በመንገዳችን ላይ ያደርጋል። እጭችን ጠቃችሁ። ከዛ በኋላ እኮ መርጦ መግባት የለም። እስራኤል በሙሉ በያለበት ይገባል። እንደውም አንዳንድ የስነ ምድር ተመራማሪዎች የያሪኮን አፈራረስ ሲናገሩ ይገርማል። የያሪኮ ጠርዝ ታውቃላችሁ፣ ፈረስ ያስጋልባል ይባላል። ጠርዙ ብቻ የግንቡ ስፋት እላይ ጠርዙ ፈረሶቹ ሊጋልቡበታል ይባላል። እና አንድ እግዚአብሔር ሰው ሲሰብ ኩሌ ምን ይላል? ብዙ ጊዜ ነግሬያቸዋለሁ። እግዚአብሔር ግንቡን ሲያፈርሰው በጣም ተጠንቅቋል። ለምንድነው የተጠነቀቀው? ግንቡን እየዞረ ያለ የኪዳን ህዝብ አለ። ስለዚህ እግዚአብሔር ግንቡን እንደዚህ ቢያፈርሰው ሚዞረው ላይ ሊጫን ነው። ገብቷቸዋል? ሚዞረው ላይ ሊጫን ነው። እንደገና ምላለ እንደዚህም ቢያፈርሰው ሌላ ግንብ ነው አለ። እንደዚህም ቢያፈርሰው ትልቅ ስለሆነ ሌላ እንደገና አይገቡም። እንደገና እግዚአብሔር ማፍረስ አለበት። ስለዚህ ሲፈለግ የስነ እንትን ተመራማሪዎች ሲፈልጉት ግንቡ ታውቃላችሁ እንደዚህ ነው የሰጠመው እንዳለ ነው የተገኘው እኮ ከርሰ ምድር ውስጥ ነው። ስለዚህ እግዚአብሔር ከላይ ምን እንደጫነበት አይታወቅም። ሰተተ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 ተ
እኩል መንገድ አለ። አሁን ወስን መንገድ አይደለም ያለው፣ ትንሽ መንገድ አይደለም ያለው። ለእግዚአብሔር ህዝቦች ዛሬ ማታ እናገራለሁ፣ በኢየሱስም ሰሜኑ መንገድ ይሁን፣ ደቡቡ መንገድ ይሁን፣ ምራቡ መንገድ ይሁን። አጥራቂው እግዚአብሔር ስለሆነ ያልተጠበቁ መንገዶች፣ የማይዘጉ መንገዶች፣ ተመልሰው ማይታጠሩ መንገዶች ይገኙ። ተቀመጡ ተቀመጡ። የመጀመሪያው እግዚአብሔር መንገድ ሲያረግ ሰው በዘጋው ልክ አይደለም። ክብር ለኢየሱስ ይሁን። ሰፊ መንገድ እግዚአብሔር ያደረ ሰፊ መንገድ። ያው ብዙ ጥቅስ መናገር ይችላል። ልቶ ወደ ሁለተኛው እንትልም ጣ ኢሳይያስ ኢያሱ ምዕራፍ 3 ኢያሱ ምዕራፍ 3 ይሄ በጣም ከባድ ነው። እስቲ እናንተ አስቡት ባይምሯችሁ። ዮርዳኖስ ወንዝ ጋር መጡ፣ ባህር ጋር መጡ። ስለዚህ ታቦት የሚሸከሙ ይቅደሙ ተብሏል። ታቦት የሚሸከሙ ቀድመዋል። ህዝቡ ከኋላ የመጣ ነው። ዮርዳኖስ ያለ መጠን እጅግ ሞልቶ ነበር። እምነት የሚያድር ነገር እንዴት ነው ይህንን ውሃ የሚሻገሩት? መዝሙር 114 እንደሚነግረን ዮርዳኖስ ከላይ ወደ ታች የሚወርድ ወንዝ ነው። እና ሰርፕራይዝ የሚያደርጋችሁ እኮ ተከፈለ እኮ ምናምን አይደል፣ ቆመ ነው የሚለው። መቼም የካህናቶቹ እግር እንዳልሆነ ታውቃላችሁ። መንገድ የሚያደርግ እግዚአብሔር እንጂ። አንዳንዴ እኮ በእንዲህ አይነት ነገር መሻገር ደስ ይላል። እንደው በነ ዮርዳኖስ አይነት ነገር ላይ መሻገር ለምስክርነትም ደስ ይላል። በከባድ ነገር ላይ መሻገር። ክብር ለኢየሱስ። አንዳንዴ እኮ የእምነት ህይወት እንድንለማመድ እኮ ያደርጋል። እንዲህ አይነት ነገር እግዚአብሔር ሲያሻግረን እኮ እንዲህ አይነት ነገር የሞላ ነገር የጨመረ ነገር አሻግሮ ሌላ ቦታ ራስን ስታገኝ ዞር ትልና እንደ እግዚአብሔር እንማ ካሻገረኝ የሚቀጥለው ምን ያም ላይፋችን እኮ እንዲህ አይነት ነገር ተሻግሮ ስንት አይነት ዮርዳኖስ ተሻግረን ስንት አይነት ኢያሪኮ ቋልፈን ነው እዚህ የደረስነው። የግድ እኮ ቅጥር መፍረስ የለበትም እኮ። ስንት ያስተሳሰብ ቅጥር፣ ስንት ያለማመን ቅጥር፣ ስንት የሰው ቅጥር፣ ስንት የሰይጣን ቅጥር ፈርሶ ያለ መጠን። እኔ አሁን ይሄ ከዚህ በፊት ሰብኪያችኋለሁ፣ እየጨመረ የሚሄድ ነገር ከባድ ነው። እምነት ያረዳል፣ እምነት ያረዳል። በሆነ ሳይዱ ደግሞ ካሰባችሁት እየጨመረ የሚሄድ ነገር በሌላ ማርያ ከኛ አቅምና ችሎታ በላይ ይሆን ይሄዳል። እኔ የማልችለው ነገር ይሆን ይሄድና በእኔ ላይ ያለኝን እምነት እንዳቆምም ይረዳኛል። አሁን ዮርዳኖስ ጋር ያሉ ቴክኒኮችን አስቡ። ቆይ እንዴት ይሻገሩ? ተዛዝለው አይቻልም። በቀደም አንድ የአቤል
ጓደኛ የነገረኝ ነበር እና አቤልን ከድሬዳዋ ላገልግሎ ጋብዟቸው አሰበ ተፈሪ ነረ አቤል ከባድ ዝናብ ዘንቧል እና ዝናቡ ከፍተኛ ጎርፈጥሮ ቸርቹ ላይ ተለ ጎርፋልና የፕሮግራም ሳደርሶ እና አቤል እንዴት ይሉ እና እዛ ጋር የሚሸከም ሰው አለ የተሸከመ ያሻገር እና በኪሎ ነው የሚሸከመው በጣም ወፍራም ሰዎችን ብር ጨምሮ ነው እና አቤልን በስንት ነው በ40 ብር ነገር ነው እና በኋላ ያሳቀኝ አቤል አገልግሎ ሲጨርስ ፖስታ ይሰጥ የለ ያገልግሎት እና ፖስታ ሲጠብቅ አይ ለታዘልክበት ተከፍሎላል እና ቆይ እንደው አንድ ግስ ቆይ ምን ቆይ ዮርዳኖስ እጅግ ሞልቶ ነበር ቀቀስ ብላችሁ ስሙ ሞልቶ ነበር እጅግ እንዴት ይሻገሩት እንዴት ቆይ አንድን ወንዝ ወይም ውሃ የመሻገሪያ መንገዶች ምን ምናቸው የመጀመሪያው ዋና ነው ቀጥሎ ደግሞ ሌሎች መሻገር የሚችሉ ወይም አቅም ያላቸው የዋና የሚችሉ ሰዎች ሌሎችን እርቱ ሻሽጉ ይሄ እኮ በመረዳዳት ማይሻገር እንዴት ይል ጥሩ እኮ ነው አንዳንድ ነገሮችን ተረዳርተን ሁሉ አለማለፋችን ከመረዳዳት በላይ የሆነ ችግሩ ሊገጥመናል እኮ ከመተጋገዝ እያለን በቃ ምን ላርግልህ ቻለው ወንድሜ ቻለው ሁሉም ለራሱ የሚያስብበት ቦታ ነው ዮርዳኖስ ማለም ያስብ ጥም ያለ ነው ወደ ላይ የሚታይ ያጓራል ያፏጫል ሁሉም የየራሱ ልሳን ነው እዛ ጋር ቆሞ እግዚአብሔር እሻገር ይሆንኔ እንግዲህ ጌታ ከረዳን እዛ እንገናኝ አጠገብላ ቆሞ ብራዘር እዛ እንገናኝ ካልመጣ እንግዲህ ጌታ ይባርክ በቃ አይነት ወንዝ ነው ላይፍ ላይ እንዴ አለ ብንረዳዳ ማንሻገረው ብንተጋገዝ ማንሻገረው በእኛ ችሎታ ማንሻገረው ለዚህ ነው እንዴ አይነት ወንዝ እኮ መዝሙር 114 ላይ ተዘመረበት ምን ሆነ ሸሸሽ ማንን አይተሸሸሽ ሰሪያችንን እግዚአብሔር አይታ እስቲ ጩና አሜን ወለዋክ አይታ ሸሸች እጅገሞል you know አና ነግሬ ላይ እጅገሞል ችግሮችን ሳስብ ሁለተኛ ነገር ሰባት ይመጣልኛል የሰማርያን ከተማ ሶርያኖች መጥተው የከበቡበት ታሪክ አረ ምግብ የለም እ ስለዚህ መጀመሪያ ምንድነው ይበሉት እ ያያ ጭንቅላት ምን ማለት ነው ያያ ጭንቅላት በሉ ማለት እኮ በቃ እግሯ ምናምን የለም ማለት ነው እግሯ ያያ ለኔ ሰው ጭንቅላት ሆነ ይበል በቃ እግሯን አብታሞች ይዘውት ሄዷል ማለት ነው ስለዚህ ፒፕል ጭንቅላት ነው የሚደርሰው ጭንቅላት ምናምን ነው የሚበሉት ጭንቅላቱ ደግሞ አልቆ የርግብ ኩስ የሚባል አትክልት አይነት አለ በርግ የርግብ ኩስ የርግቧ ኩስ አይደለም አንዳንድ ሰው የርግብ ኩስ እርግቧ ጥላ ሄደችው ነው ይመስለው እና እንደሱ አይሆን የሆነ አትክልት አይነት ነው ምን ማለት ነው ራቡ በጣም እየጨመረ እንደሚሄድ መታ አሁን ዝም ብላችሁ አስቡ ያያ ጭንቅላት ይበላል አገሪቷ ንጉስ አላት መሪ አላት መሪው ምንም ሊያደርግ አልቻለም የአገሪቷ መሪ ምን ያርግ ምን መፍትሄ ይስጥ እጅግ የሞላ ነገር ከሰው አቅም በላይ ህዝቡ ይበላል በቃ ያያ ጭንቅላት የርግብ ኩስ መጨረሻ ላይ ግን ሁለት እናቶች መጀመሪያ የኔ ልጅን ብለው ቀጥሎ ያንቺን የሚሉ ውስጥ ገቡ እንግዲህ ምን ያህል ችግሩ እየጨመረ እንደሚመጣ መታቁት ከያያ ጭንቅላት ከርግብ ኩስ ወደ ሰው ሄደ ወደ ሰው ጋር ደረሰ ስለዚህ አንደኛው ያንቺ ልጅ መጀመሪያ እንብላለች ያንደኛው ልጅ መጀመሪያ ተበላ ያንቺን አምጪ ስትባል ደበቀች ክስ ተጀመረ ወደ ንጉስ መጡ እያጨው መጡ ንጉሱ በአንተ ምድር ሰው ተበልቷል ንጉሱ ኬት ልርዳችኋል ምንም እንኳን መሪ ቢሆን ከጎተራው ምንም የለም ከጎተራ እኮ እንዳይሰጣቸው የንጉሱ ጎተራ ሳይቀርባዶ ነው ምን ልስጣችሁ እና ሰው እንደተበላ ሲሰማ ንጉሱ ማቅ ለብሶ አረ ማቅ ያዘን ማቅ በውስጥ በኩል ለብሶ አዘን ውስጡ ገብቶ እያዘነ እሱ የሚመራው ማህበረሰብ የሚበላው ነገር አቶ መከራው ከሆነ ነገር ሆነ ሰው እስከመበላ ድረስ ደረሰ እየጨመረ አሁን ለዚህ መንገድ ያለው ይመስላል በኋላ ንጉሱ መጨረሻ ላይ ዛተ ብልጥ ነው ነገ አለ ይሄ ንጉስ በጣም ነው ወዶ ነገ የኤልሳ ራስ አለ የሳፋጥ ልጅ የኤልሳ ራስ የነብዩ ባንግ ነገ አንገቱ ራሱ ላይ ራሱ አንገቱ ላይ ቢገኛል ለምን ነው ኤልሳ ላይ የሚዝተው ምን አረገ ኤልሳ ግብርና ሚኒስትሩ ላይ ዝተም እንዴ ዋይ
መልሱ ምን ተቃላችሁ? የእግዚአብሔር ሰው ከተንቀሳቀሰ መፍቴ እንደመጣ ያቀ ስለዚህ እቆርጣለሁ አንገቱን ብሎ ቃል ያሰጣ ኮነ ኤልሳም ኮ ቃል አወጣ አንገቱን ቆርጣለሁ ብሏል ሲሉት ነገ አለ ኤልሳ ጩና አሜን ነገ በሰማርያ ሁለት ቁና ገብስ በአንድ ስቅል ይሸጣል አለ። ምን ማለት ነው? ነገሮች እየጨመሩ በሄዱበት ቦታ መንገድ የማያጣ እግዚአብሔር አራት ለምጻሞች ነበሩ። እዚህ ተቀምጠን ለምንድን ነው ምን ሞተው? ወደ ከተማ ብንገባ ሞት አለ። ስለዚህ ወደ ሶርያ ሰፈር እንሽሽ ብለው ወደ ሶርያ ሰፈር ሲሄዱ የአራቱን ለምጻሞች ኮቴ እንደ ፈረስ ኮቴ አርጎ እስራኤላውያኖች ሊወጉን መጧስ ብሎ ድንኳኖቻቸው ወንጥለዱ። ሰርፕራይዝ ማድረግ ነገር ልንገራችሁ፣ እነሱ የሚፈልጉ ስንዴ ነው። ሲመጡ ግን ያገኙት ስንዴ ብቻ አይደለም፣ ወርቅም ነው ያገኙት። ለካ እግዚአብሔር እየጨመረ በሚሄድ ችግር ማከለ መንገድ ያለው አምላክ ነው። እየጨመረ በሚሄድ መንገድ አለው። ሰርፕራይዝ ማድረግ እነ ሰዎች ሰበሰቡ ሰበሰቡ ሰው አይጠግም ሰበሰቡና ከነሱ ፍላጎት በላይ ሲሆን ያሚያከላስ ቀመጡን ልክ ሲጨርሱ ለንጉስ ቤተሰቦችን ንገር ብለው ሄዱና ለንጉስ ቤተሰብ ሲናገሩ የንጉሱን በር የሚጠብቁ ሰው እየሰማ መጀመሪያ ኤልሳ ሲናገር ሰምቷል። ሁለት ቁና ገብስ ምናም ሲባል የሚገርማቸው የሰውዬ እኮ እንኳን ሰማይ ቢከፈት ይቀርና እንደ አመቱ ሙሉ ቢታረስም አይሆንም። እውነቱን እኮ ነው። መንገድ ያለ አይመስልም። ልጅ እየተበላ ባለበት ጊዜ ነገ ይሸጣል የሚለውን ቃል ነገ እንዴት አው ነገ ሰው እኮ የሚገርመኝ አለማመኑ ምናምን አይደል። የንጉሱን እኮ እጅ የሚደግፍ ነው። ሳያመን ሰው ይደግፋል። ደጋፊ እኮ ነው። አንዳንዴ በማን እንደምትደገፉ ማወቅ ጥሩ ነው። እና የንጉሱን እጅ ይዞ የሚወጣ በዚህ ላይ ታውቃላችሁ፣ የምስራቹ ሲነገር ቀድሞ የሰማ እዛ ጋር የነበረ ለመጣው ነገር ቅርብ የሆነ ሰው እኮ ነው ያልበላው። ለምን? እግዚአብሔር ነገ ሲል አላመነም። ለምን? በዛ ወጀብ ውስጥ በዛ የጨመረ በሚሄድ ችግር ውስጥ መንገድ እንዳለ አላመነም። ወገኖች፣ የፈለገ ነገር ይጨምር እንጂ እግዚአብሔር መንገድ አለው። እንሻገራለን። እግዚአብሔር መንገድ ያደርጋል። ከዚህ በፊት አነገረ የያረሶን ልጅ አስተዋሳችሁት? ታመመች፣ ቀጥላ ሞተች በቃራት ነጥብ። እና ሲያስተምሙ የነበሩ ሰዎች ስትሞት ያዩ ሰዎች ወደ ኢየሱስና ያረሶ መጡ። አሁን መምህሩን አታርከመው ልጅ ሞታለች አሉት። በሌላ ማርኛ ከዚህ ነግራቸዋለሁ፣ ችግሩ ጨምሯል። ቀድም ታማ ቢመጣ ኖሮ ንጉሱ ጥሩ ነው፣ አሁን ግን ሞታለች። በቃ ምንም ማምጣት አይችልም ማለት። በነገራችን ላይ ሰው ምንም ማምጣት የማይችልበት ስቴጅ አለ። ፈጣሪ ግን ደስ አይደለም። እግዚአብሔር ከመጣ ምንም ማምጣት የማይችልበት ስቴጅ የለም። ይምጣ እንጂ በየትኛውም ስቴጅ እግዚአብሔር ለውጥ ያመጣል። ዋናው የእግዚአብሔር ፍላጎት ፈቃድ ነው። እግዚአብሔር ይፍቀድ ያን ነገር ለማድረግ ይወስን እንጂ ከመጣ አለቀ። ክብር ለኢየሱስ ይሁን። ስለዚህ የጨመረ በሚሄድ ችግር ማከለ እግዚአብሔር መንገድ ያደርጋል መንገድ ያደርጋል። ሶስተኛና የመጨረሻው ነግራችሁ ይችላል። ሶስተኛ ኤርትራ ባህር ነው። ይሄ በጣም ወሳኝ ነው። ኤርትራ ባህር ይሄ አጣብቂኝ ነው። ይሄ አስቸኳይ መንገድ የሚያስፈልገው ነው። ሬዲናችሁ አስቸኳይ መንገድ የሚያስፈልገው ነው። ምን ማለት ነው? ቀንም አይሰጥ። ትንሽ ብትዘናጉ ለሌላ ችግር ታልፋችሁ ትሰጣላችሁ ማለት። ትንሽ ቢቆዩ የፈርዖን ጦር ይመጣና ይዞ ወደ ግብጽ ይመልሳቸዋል። ስለዚህ ከኋላ እየመጣ ያለ ነገር አለ፣ ከፊት አላራመድ ያለ ነገር አለ። አጣብቂኝ። በዚህም ላይ እግዚአብሔር መንገድ ያደርጋል። እስቲ ጩና አሜን በሉ። መንገድ ያደርጋል። ዛሬ ምሽት ታምናላችሁ እግዚአብሔር በአጣብቂኞች መካከል መንገድ ያደርጋል። አሜን። በኢየሱስም መንገድ ያደርጋል። አሜን። ሰርፕራይዝ የሚያደርገኝ ነገር የፈርዖን ጦር እየገሰገሰ መጣ። እስራኤላውያኖች ወደፊት ነው የሚያዩት፣ ኤርትራን ባህር ነው የሚያዩት። ኤርትራ ባህር ጋር ሲቃረቡ ድንገት ሲዞሩ የፈርዖን ጦር እየመጣ ነው። ዘጸአት 14 ቁጥር 15 ላይ እግዚአብሔርም ይላል በእሳት አምድና በደመና አምድ የፈርዖንን ጦር ተመለከተና ከዛ ፍጥነታቸውን ለመክታት መንኩራኩራቸውን የመንኩራኩሩን እግር አሰረው። ምን ማለት ነው? ህዝቡ ሳይሻገር የፈርዖን ጦር መጥቶ እንዳይመለሳቸው እግዚአብሔር ሰማይ ቁጭ ብሎ ሂሳብ እየሰራ ነው። ምን ማለት ነው? የፈርዖንን ጦር ፍጥነት እየቀነሰ ህዝቡን ደግሞ አስቻግሮ ለመጨረስ እግዚአብሔር እየሰራ ነው። ሰርፕራይዝ የሚያደርጋቸው ህዝቡ እግዚአብሔር እየሰራ እንደሆነ ስለማያውቅ ምድር እየጮኸ ነው። እግዚአብሔር ግን ህዝቡ ጩኸት ከመጀመሩ በፊት እግዚአብሔር እየሰራ ነው። ኦልሬዲ እግዚአብሔር በስራ ላይ ነው ያለው። ኦልሬዲ እኮ የፈርዖንን መንኩራኩር ማሰር ጀምሯል። እስራኤል ግን ይህንን መረዳት አንዳንዴ እኮ የምንጮ የእግዚአብሔርን አሰራር ስላልተረዳን እንጂ እግዚአብሔር ከእኛ ጩኸት በፊት ስራ ጀምሯል። በአጣብቂ ላይ እግዚአብሔር መንገድ ያደርጋል። ሼላሳፕ ይሄ ስሙኝ፣ በጣም የምወደው ደጋግም የነገርኳችሁ ነገር ይሄ ነው። ኤርትራ ባህር ጋር ሲደርሱ ማጉረምረም ጀመሩ። የመጀመሪያው ምነው በግብጽ በሞትን ኖሮ። ለነገሩ ከዚህ የበለጠ ችግር ይገጥማቸዋል እንዲያውንስ
በግብጽ ባይሞቱስ አሁን የመጨረሻ ችግር እኮ ቢገጥማቸው ሞት ነው። በግብጽ መሞትና ኤርትራ ባርገ መሞት ምንድነው ልዩነቱ? ለመቀበር ካልሆነ በስተቀር ምንድነው ልዩነቱ? ጥሩ መቃብር ለማግኘት ካልሆነ በስተቀር ሁለቱ ጋር ቆይ። ህዝቡ እኮ አንዳንዴ ስለፈራ የሚለውን አያውቅም። እና እንደሱ ገጥማቸው አይደል? ለኤልያስ አሁን ከአባቶች ያልበልጥ ምናምን እኮ ያለው በቃ ፈርቷል። ማን ራስን አወዳደራ ነው? ጌታ ይወሰድ እኔ ከነ አብርሃም ምናምን አልበልጥ መጀመሪያ ስማ ትበልጣላለ። ኤርትራ ባህር ጋር ደረሱ። ሙሴም ከነሱ የተነሳ ጮኸ። እግዚአብሔር ወይ እግዚአብሔር በጣም ዝም በል አለ። ክብር ለኢየሱስ። ዝም በል ደስ የሚለኝ ህዝቡ ጮኸ፣ ሙሴ ጮኸ፣ እግዚአብሔር አልጮኸ። አንዳንዴ ህዝብ ሲጮህ ፓስተር ይጮሃል፣ እግዚአብሔር አይጮህ። ከዛ እግዚአብሔር ያለው ነገር ደስ ይለኛል። ኧረ እግዚአብሔር ወይ ከኋላ የፈርዖን ጦር መልአኩ እኮ ከኋላ የፈርዖን ጦር እንደመጣ እኮ ዞሯል። መልአኩ እኮ ከፊት ሄደ የነበረው መልአክ እኮ ጦሩ እየመጣ እንደሆነ ስላወቀ ከኋላ ገብ። ምን ማለት ነው? በጠላትና በእስራኤል መካከል እግዚአብሔር በመልአኩ በኩል ጠልቀ ገብቷል። የሚገርመኝ እሱ አይደለም ሲንጫጩ እግዚአብሔር ያለው ነገር ነው። እንደዛ እየፈሩ እንዲጓዙ ነገራቸው። ወዴት ሂዱ እና ወይ ወሰደን አይወስዳችሁም ሂዱ። አንዳንድ እግዚአብሔር ከፍሎ አይደለም ተጓዙ ያላቸው፣ ገና ባሩ ሳይካፈል እንዲጓዙ ነገራቸው አለ። አንድ ነገር ልንገራችሁ፣ አጣብቂኝ ውስጥ ያላችሁ ሰዎች መጓዝ ጀምሩ። መጓዝ ሲጀምሩ እግዚአብሔር ታምር መስራት ይጀምራል። ይኸውላችሁ የትኛውም ፕሮብሌም ከፊታችሁ ያለ ነገር ወደፊት እንዳትሄዱ አይከልክላችሁ። ወገኖቼ ባለመሄድ ማመን የለም። ማመን የሚለካው በመራመር ነው። ማመን የሚለካው በመንቀሳቀስ ነው። የፈለገ ያክል ነገር ይዘጋ፣ መንገድ ይጥፋ እንጂ አንተ አትቁም፣ ተስፋ አትቁረጥ፣ መንቀሳቀስ ጀምር። ያን ጊዜ እግዚአብሔር ነገሮችን ማስተካከል ይጀምራል። አጠገባቸው ያለውን ሰው ተንቀሳቀስ በሉት። አትቁም፣ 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 መንቀሳቀስ ጀምር በሉት። ያኔ እግዚአብሔር በሉት ባህር መክፈል ይጀምራል። ጩና አሜን በሉ። ሁለት ነገር ልናገን አልጨርስ። እኔ በመንቀሳቀስ በጣም አምናለሁ። ከኔ ጋር ናችሁ? ሲድራቅ ሚሳቅ አብደናጎ አስታውሳችኋቸው አስረው ምን ውስጥ አሏቸው? እሳት ውስጥ። ከዛ መልሶ መጥቶ ሲያያቸው ምን እያደረጉ ነበር? ጥቅሱን አታውቁት? ምን እያደረጉ ነበር? ታስረው የተጣሉ ሰዎች ሶስት ሆነው የተጣሉ ሰዎች አራት ሆነው በእሳት ውስጥ ምን የሚያደርጉ የሚመላለሱ። በሌላ አማርኛ አስሮ ቢወረውራቸውም እሳት ውስጥ ገባን ብሎ አልተቀመጡም፣ እሳት ውስጥ ይንቀሳቀሳሉ። አማይ ማለት ምንም ነገር ውስጥ ቢገባ ዝም ብሎ የማይቀመጥ ማለት ነው። አማይ ማለት መንቀሳቀስ የማያቆም ማመን የማያቆም ማምለክ የማያቆም ማመስገን የማያቆም ጩና አሜን በለው እንጂ እሳቱ ጥግ ላይ ኩርመት ብለው አልተቀመጡም። ጥግ ላይ በቃ ተጣልን እሳት ውስጥ ገባን ወይ ያለቀልን በሚል አልተቀመጡም። አምላካችን አለ፣ ከእሳቱ ኃይል የሚበልጥ ኃይል ያለው አለ። እየተንቀሳቀሱ ሄዱ። ዛሬ የምስራች አለኝ ለምትንቀሳቀሱ ሰዎች፣ በምንም ሁኔታ ውስጥ ለምትራመዱ ሰዎች፣ እጅ ለማሰጡ ሰዎች እግዚአብሔር መንገድ ያደርጋል። እግዚአብሔር መንገድ ያደርጋል። ስሙኝ ስሙኝ፣ የመጨረሻ ነው። የእውነት ነው መነግራችሁ፣ በፍጹም እንዳትቆሙ። ዋቴቨር የሚያራምር ነገር የለም የለም። ሞክሩ። ክብር ለኢየሱስ ይሁን። ከዚህ በፊት ነግሬያቸዋለሁ። ደቀ መዛሙርቶቹን ወደ ማዶ ተሻገሩ አላቸው። ወደ ማዶ ሲሻገሩ ወጀብ መጣ። ማቴዎስ 14 ወጀብ መጥቶ፣ ወጀብ እኮ ወደፊት ነው የመጣው፣ ወደ ተባሉበት ቦታ እንዳይሄዱ ነው። እነሱ ግን መቅዘፍ አላቆሙ። በሚቀስፉ ጊዜ ማለት ወጀቡም አለ እነሱም ይቀስፋሉ፣ ወጀቡም አለ እነሱም ይቀስፋሉ። ኢየሱስ ከሌሊቱ በአራተኛው ሰዓት ላይ በባህሩ ላይ እየተራመደ መጣ። ለእነማን የተራመደው? ወጀብ ቢመጣም መንቀሳቀስ ላላቆሙ፣ ወጀብ ቢመጣም መቆም ላላቆሙ። አንዳንድ ጊዜ መቆም ለሰይጣን መመቸት ነው። መቆም ለክፉ መመቸት ነው። መንቀሳቀስ ደግሞ እግዚአብሔር እንዲሰራ መመቻች ነው። ምንድነው? መራመድ ጀምሩ። አትቁሙ፣ ወደፊት መሄድ ጀምሩ። ልክ መራመዳችሁን ያየ እግዚአብሔር የምስራቅን አውሎ ነፋስ ይልካል። የምስራቅን በነገራችን ስለ ባሉ አከፋፈል አንድ ነገር ልንገራችሁና በዚህ ልስጋ። የመጨረሻ አጠገባችሁ ያለ ሰው እግዚአብሔር መንገድ አለው በሉት። እሺ ጥያቄ፣ በሙሴ ዘመን እንዴት ተሻገሩ? መልስ መልስ መልስ። በምን ተሻገሩ? ሙሴ ምን አነሳ? በበትሩ ውሃ ምን አረገው? ያኔ የምስራቅ ንፋስ መጣና ምን አረገው? ከፈለው። ዮርዳኖስ ጋር እንዴት ተሻገሩ? እግራቸውን ጨመሩ። በትር ነበር ዮርዳኖስ ጋር? የለም። እግዚአብሔር ማለዳ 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 ማለዳ
ዶክተር ማይልስ ሲናገር ምን አለ? እግዚአብሔር ሙሴን ከዮርዳኖስ በፊት የከፈለው ሙሴ በኤርትራ ባህር ለመምድ ዮርዳኖስ ጋር እንዳያሻግር ነው አለ። ምን ማለት ነው? ሙሴ ኤርትራን እንደከፈለው ዮርዳኖስን በትራንስ ይከፈል። የሚገርማችሁ እግዚአብሔር ኤርትራን በባህር የከፈለ ለነ ኢያሱ ደግሞ በእግራቸው በካናት እግር የከፈለ እግዚአብሔር ወደነ ኤልሳ ዘመን ወደነ ኤልያስ ዘመን ሲመጣ ከፍሎ አይደለም ያሻገራቸው፣ በዮርዳኖስ ላይ ሁለቱም እየተጫወቱ። ወደ ኢየሱስ ዘመን ደግሞ ስትመጡ ጴጥሮስ በኋላ ሲተራመደው ኢየሱስ በኋላ ሲራመድ፣ በባህር የከፈለ እግዚአብሔር ከፍሎ ያሻገረ እግዚአብሔር፣ በእግር የከፈለ እግዚአብሔር። ወደነ ኤልያስ ዘመን ስትመጡ ደግሞ በመጎናጸፊያ የከፈለ እግዚአብሔር። ወደ ኢየሱስ ዘመን ስትመጡ ከፍሎ አይደለም ያሻገራቸው፣ በባህሩ ላይ ነው። መንገዱ ብዙ አምላክ ነው። መንገድ የማያጣ አምላክ ነው። ሁሌ መንገድ ያለው አምላክ ነው። ጩና አሜን በለው። አሁን አንድ ትንቢት ተነብያለሁ። በማክሰኞ ትምህርት መሰረት ማንኛውም አጣብቂኝ የሆነ ነገር፣ አላስኬድ ያለ ነገር በእምነት ለሚራመዱ መከፈል ይጀምራል። በእምነት ለሚራመዱ መንገድ መልቀቅ ይጀምራል። አንቺ አትቁም እንጂ እግዚአብሔር ታምር ከፊትሽ አለ። አትቁም እንጂ እግዚአብሔር ታምር ከፊት አለ። በሞላ ነገር ላይ መንገድ እግዚአብሔር ያደርጋል። በተዘጋ ነገር ላይ መንገድ እግዚአብሔር ያደርጋል። በአጣብቂ ነገር ላይ መንገድ እግዚአብሔር ያደርጋል። ይህን ትንቢት ልናገርና ለስጋ እንደቆማችሁ ልናገርና ለስጋ ከባህሩ ወዲህ አጉረመረሙ መንገድ እንደሚያደርግ ያወቁ ማዶ ከበሮ ያዙ። ያ ያ እዚህ ጋር የሚያጉረመርሙ እነ ማርያም ለካ መንገድ እንዳለው ሲያውቁ፣ ለካ እሱ ለሚራመዱ ሰዎች በእምነት ለሚጓዙ ሰዎች መንገድ እንደሚያደርግ ያወቁ ሰዎች ማዶ ከበሮ ያዙ። አሁን እኛ ከበሮ የምንይዘው እግዚአብሔር በባህር ላይ መንገድ እንዳለው ካረጋገጠን በኋላ አይደለም። ዛሬ ምሽት ከበሮአችን እናነሳለን። ዛሬ ምሽት መንገድ ያደርጋል። ምስጋና አነሳለሁ፣ መንገድ ያደርጋል። አከብረዋለሁ፣ መንገድ ያደርጋል። ተከፍሎ አይቼ አይደለም፣ ተከፍሎ አይቼ አይደለም፣ ተሰንጥቆ አይቼ አይደለም፣ መንገድ ለቆ አይቼ አይደለም። መንገድ ያደርጋል፣ መንገድ ያደርጋል፣ መንገድ ያደርጋል። ምስጋና ቀድማችሁ አምጡ፣ መንገድ ያደርጋል። አክብሮት ቀድማችሁ አምጡ፣ መንገድ ያደርጋል። እሺ አንዴ አንዴ ቁሚ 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 ቁሚ። አይ አልጨረስኩም። ቁሙ ፕሊስ ፕሊስ ቁሚ። ማንም አይንቀሳቀስ። እግዚአብሔር በአጣብቂኝ ውስጥ መንገድ ያደርጋል። ከበሮናው ማንሳት የሚችል አለ? መንገድ ሳይ ማንሳት የሚችል አለ? ሳይሻገር ማንሳት የሚችል አለ? ሳይራመድ ማንሳት የሚችል አለ? እሻገራለሁ መንገድ ያደርጋል። እሄዳለሁ መንገድ ያደርጋል። አጣብቂኝን እግዚአብሔር ያሳልፈኛል። አጣብቂኝን እግዚአብሔር ያሻግረኛል። ምን ጮ አሜን ይበል። የመጨረሻ እግዚአብሔር መንገድ ያደርጋል በሎ ጮክ በሉና በሉ ባካችሁ። በአጣብቂ መሃል መንገድ ያደርጋል በሉ። እየጨመረ በሚሄድ ችግር መሃል መንገድ ያደርጋል በሉ። ፈጽሞ በተዘጋ ነገር መሃል መንገድ ያደርጋል በሉ። እኔም በሉ ዛሬ ዝናብ ሳላይ ደመና ሳላይ አመኛለሁ፣ ከበሮዬን አንስቻለሁ፣ እሻገራለሁ፣ ማዶ እገኛለሁ፣ ያለልኝ ጋር ደርሳለሁ። ክብር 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 ክብር። በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። ኮንታክት እንድታደርጉን እንደገና በዩቲዩብ ቻናላችን ገብታችሁ ሰብስክራይብ እንድታደርጉ ሌሎች ሼር እንድታደርጉና እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተ ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን። ፊድባክ እግዚአብሔር ይባርካችሁ።